ተማሪዎች እንግዲህ አሁን ሌላ ጥያቄ ነው ይዤላችሁ የመጣሁት ይሄ አሰራሩ ትንሽ ለወጥ እናደርገዋለን ምክንያቱም ክፍልፋዮች አሉን እዚህ ይቅርታ የቫሪያብላችን ኤክስ ሲሆን በግራም በኩል በቀኝም በኩል ይገኛል እና የቫሪያብላችን ኮኤፊሺየንቶች እዚህ ጋር 3/4ኛ እዚህ ጋር ደግሞ 3/8ኛ ነው እና እነዚህ ፍራክሽኖች ናቸው ወይም ፍራክሽንስ ወይም በአማርኛ ክፍልፋዮች የምንለው ማለት ነው ታሪዎች እንግዲህ አላማዬ ኤክሶቹን ሁሉ አንድ ላይ ማድረግ ነው እና በምን ባባዛ ነው በቀኝም በግራም በምን ቁጥር ባባዛ ነው እነዚህ ክፍልፋዮች ሊጠፉልኝ የሚችሉት በ8 አይደል አሁን እስቲ በ8 ለማባዛት ልሞክር ሁሉንም ተርሞች በቀኝ በግራ በኩል ያሉትን በ8 ባባዛ በቀኝ በኩል ያሉትንም በ8 ባባዛ ምን ይፈጠራል አሁን በመጀመሪያ አንድ ነገር ያው በቅንፍ ውስጥ ወይም በፓረንተሲስ ወይም ብራኬት ውስጥ ሲሆን እንደዚህ ሲሆን ማለት ነው እና በሆነ ቁጥር ሲባዛ እቺ አብዥዋ ማለት ነው እቺ 8 ቁጥር ይሄኛውንም ተርም ታባዛለች እቺኛውንም ተርም ታባዛለች ይሄ 8 ቁጥር ደግሞ በዚህ በቀኝ በኩል ያለው ይሄንንም ተርም ያባዛል ይሄንንም ተርም ያባዛል ማለት ነው ስለዚህ በዛ መልኩ አስበን እንስራ ማለት ነው ስለዚህ ይሄንን በዚህ እናባዛለን በዚህ እዚህም እናባዛለን ከዚህም እዚህ እናባዛለን ከዚህም በዚህ እናባዛለን ከዛ በመጀመሪያ ይሄንን ስናባዛ ምን ይመጣል 8 ጊዜ 3 ሲካፈል 4 ነው ሚለን ስለዚህ 4 እና 8ን ብናጣፋስ 8 ሲካፈል 4 2 ነው 2 ጊዜ 3 6 ነው ስለዚህ 6x ይሆናል ማለት ነው ከዛ 8 ጊዜ ደግሞ 2 ለምን እቺኛውንም ተርም በዚህ ማባዛት አለብን በ8 ማባዛት አለብን እቺን ኮንስታንት የሆነችውን ተርም ለብቻዋ ምንም ቫሪያብል የሌላት ተርም ስለሆነች ኮንስታንት እንላታለን ብለ ተባብለናል በፊት ስለዚህ 8 ጊዜ 2 ስንት ይሆናል 16 ሲደመር 16 ያው ፖዚቲቭ 2 ስለሆነ ማለት ነው እዚህ ጋር ሲደመር የሚል ምልክት ስላለ ከዛ እኩል ይሆናል እና በግራም በቀኝም ስለሆነ በ8 እና እናባዛው አሁን ደግሞ 8 ጊዜ 3/8ኛ ስለዚህ 8 ሲካፈል 8 አንድ ይሆንና 3 ጊዜ 1 ስለዚህ 3x ይሆንልናል ማለት ነው 3x አልጨረስንም ግን ምንድነው የሚቀረን 8 ሲባዛ በኔጌቲቭ 4 እቺኛዋን መርሳት የለብንም ኔጌቲቭ ወይም ደግሞ መቀነስ ስለሆነች 8 ጊዜ ኔጌቲቭ 4 ኔጌቲቭ 32 ይመጣል ከዚህ ሲቀነስ ኔጌቲቭ 32 ማለት ይቅርታ ሲቀነስ አይሆን ያው ሲቀነስ 32 ወይም ኔጌቲቭ 32 ይሆናል ማለት ነው አሁን ወደ ማቃለል ስራችን መግባት እንችላለን ምክንያቱም ኤክሶቹ በጠቅላላ ኮኤፊሺየንታቸው ምንም ክፍልፋይ ወይም ፍራክሽን የሌለው ሙሉ ቁጥሮች ስለሆኑ ማለት ነው የሚቀረን ነገር ቢኖር እነዚህን ኤክሶች እዚህ ጋር 6x አለ እዚህ ጋር 3x አለ በግራ በኩል ብናደርጋቸውስ በደግራ በኩል ሁሉንም አንድ ላይ አድርገን በግራ በኩል እንዴት ነው ይሄንን እናደርገው በግራ በኩል ሁሉንም ስለምንፈልጋቸው በቀኝ በኩል ያለውን 3x ማስወጣት ማስወገድ አለብን እሱን የምናደርገው ደግሞ ያው 3x ላይ 3x ስንቀንስ ነው ይሄንን ወደ 0 የምንቀይረው ማለት ነው ለምን xን እዚህ ቀኝ ጋር በቀኝ በኩል እንዲገኝ ወይም በራይት ሃንድ ሳይድ እንዲገኝ ስለማንፈልግ እንቀንሰዋለን ከዛ ግን በፊትን ሁሌም እንደምንለው በቀኝ በኩል የተሰራ ነገር ሁሉ በግራ በኩል ይሰራል እና በይሄንን 3x በግራ በኩል ስንቀንሰው ኤክሶቹን አንድ ላይ እንዳደረግን ይቆጠራል ማለት ነው እዚህ ጋር እንቀንሰዋለን ማለት ነው እዚህ ጋር ካስወጣ ነው በኋላ እዚህ ጋር ማስወጣት አለብን ስለዚህ እንዴት ነው የምናደርገው በአረንጓዴ ቀለም ላድርገው ሲቀነስ 3x ብናደርግ ከዛ ከዚህም ሲቀነስ 3x ማድረግ ግድ ይለናል ስለዚህ ምን ቀረን በዚህ ሰዓት ምን ይቀረናል 3x ሲቀነስ 3x 0 ነው የሚሆነው 0x እንደማለት ነው ግን ይሄንን 0 የሚለውን ነገር አንጽፍም ያው 0 እንደሆነ ስለምናውቅ ማለት ነው ከዛ የሚቀረን በራይት ሃንድ ሳይድ ወይም በቀኝ በኩል የሚቀረን ቁጥር ኔጌቲቭ 32 ነው ማለት ነው ከዛ እኩል ይሆናል የሚለውን ምልክት እናስቀምጥና ከዛስ ምን ቀረን 6x ላይ ከ6x 3x መቀነስ አለብን እዚህ ላይ ስለቀነስን እዚህ ጋም ቀነስን 6x ሲቀነስ 3x ምንድነው 3x አይደለ 3x ከዛ እዚች ጋር 16 የምትለዋ ምንም አልተነካችም ስለዚህ ራሷን እንጽፋታለን ማለት ነው ስለዚህ እዚህ ደረጃ ላይ ደረስን አሁንስ ምንድነው ይቀረን አሁን እኮ ይቀረን xን ለብቻዋ የማስቀመጥ ግዴታ ስላለብን እነዚህ ኮፊሽንቶች እዚህ ጋር ይሄ ደግሞ ኮንስታንት እነዚህም ኮንስታንት እንዳይኖር ስለምንፈልግና x በግራ በኩል ለብቻዋ እንድትሆን ስለምንፈልግ ይሄ 16 የሚለው ተርም የሚለው ተርምን ማስወገድ አለብን ልክ ይሄንንም ለማስወገድ ምንድነው የምናደርገው ይሄ ሲደመር 16 ወይም ፖዚቲቭ 16 ስለሆነ ከሱ ላይ 16 መቀነስ አለብን ነገር ግን ግራ በኩል የፈጸምነው ነገር በቀኝ በኩል መፈጸም ስላለብን ከስ ኔጌቲቭ 32 ላይ በግራ በቀኝ በኩል ወይም ደግሞ በራይት ሃንድ ሳይድ ላይ መቀነስ አለብን ማለት ነው ስለዚህ ሲቀነስ 16 አደርጋለሁ ባሩንጓዴ ላድርገው እንደምታታብን ባሩንጓዴ ላድርገው ሲቀነስ 16 ሲጋም ሲቀነስ 16 አይደለ በዚህ ሰዓት ምን ተፈጠረ 16 ሲቀነስ 16 ያው 0 ነው አሁንም አንጽፈውም 0 የሚለውን 3x ለብቻዋ ተወርዳለች አትነካም በጣም ጥሩ እዚህ ጋር እናስቀምጣታለን ከዛ ኔጌቲቭ 32 ሲቀነስ ኔጌቲቭ 32 ሲቀነስ 16 ይለናል ይሄ ማለት ያው የቁጥር መስመራችን ላይ ወይም ነምበር ላይን ላይ ስንማር እንዳየነው ከኔጌቲቭ 32 ተነስተን ወደ ግራ 16 ቦታዎችን ስንጓዝ የሚሰጠን ቁጥር ምንድነው ያው ኔጌቲቭዎቹን ዘንግተን ለትንሽ ጊዜ 32 ሲደመር 16 እናደርግና ከዛ ኔጌቲቭዋን ቁጭ ማድረግ እንችላለን በዛ ሰዓት ያው 32 ሲደመር 16 ስንት ነው 40 በሰማያዊ ላርገው 48 ኔጌቲቭ ሳይናችንን ወይም የኔጌቲቭ ምልክታችንን አንረሳ አሁንስ ጨርሰናል እንዴ ጨርሰናል አልጨረስንም ገና ይቀረናል ምንድነው ይቀረና አሁን x አሁንም ለብቻው አይደለም ያለችው x ኮኤፊሺየንት አላት ኮኤፊሺየንቷም 3 ናት እኛ ግን x የxን ዋጋ ብቻ ስለሆነ የምንፈልገው ይሄ ግን የሚለን የ3 xዎች ዋጋ ነው የሚለን ይሄ ማለት የ3 xዎች ዋጋ -48 ነው ይለናል እኛ ደግሞ የአንዷን x ዋጋ ነው የምንፈልገው ስለዚህ በ1 3ኛ ማባዛት ለምን የ3 xዎች 1/3 1x ስለሆነ በ1/3 በማባዛት አሊያም ደግሞ በ3 በማካፈል ወይም ደግሞ 3 xዎች ይሄ ዋጋ ካላቸው 1x ያው የ3 xዎችን ከ3 xዎችን ለ3 ስናካፍል 1x እናገኛለን ስለዚህ በተመቻችሁ ስሌት ያው አንድ አይነት ነው በ3 ኔ ማካፈል ስለተመቸኝ በ3 ላካፍል በዚህ ሰዓት x በሰማያዊ ላድርጋት 3 ሲካፈል 3 ያው 1 ነው x እኩል ይሆናል 48 ሲካፈል ለ3 48 ሲካፈል ለ3 16 ነው ስለዚህ ኔጌቲቫችንን ግን መርሳት የለብንም ስለዚህ ኔጌቲቭ 16 ይሆናል ማለት ነው ኔጌቲቭ 48 ሲካፈል ለ3 ያው ኔጌቲቭ ቁጥር በፖዚቲቭ ቁጥር ሲካፈል ራሱ ኔጌቲቭ ቁጥር ይሆናል 48 ሲካፈል ለ3 ኔጌቲቭ 48 ሲካፈል ለ3 16 ነው ማለት ነው መልሳችን ትክክል መሆኑን ለማየት ማረጋገጥ እንችላለን x ኔጌቲቭ 16 ከሆነ ይሄ የመጀመሪያው የተሰጠን ጥያቄ ይሄ ኢኩዌሽን በx ፋንታ 16ን ከተን በግራም በቀኝም የምናገኘው ቁጥር አንድ አይነት መሆኑን ማረጋገጥ እንችላለን እንግዲህ የመጀመሪያው የተሰጠን ኢኩዌሽን ምንድን ነበረ ላሳነሰው ይሄንን የተሰጠን ኢኩዌሽን هنا برا ይቅርታ በጥቁር ለማድረግ ነው 3/4 x ነበር አይደለ 3/4 x ግን አሁን የx ዋጋ -16 ነው ስላልን xን ባየን ቁጥር -16 ነው እናስገባው -16 ሲደመር 2 እኩል ይሆናል 3/8 ጊዜ x ነበር የሚለው በፊት ግን አሁን -16ን ብለን እንለውጣዋለን ከዛስ የመጨረሻው ተርም ምንድነው የመጨረሻው ተርም ሲቀነስ 4 ነው አይደለ ስለዚህ እዚህ ጋም ሲቀነስ 4 እንበል ሲቀነስ 4 አሁን ዋጋችን ልክ መሆኑን እኔ ይሄ ነው እንግዲህ ቫሪያብላችን ይሄ ነው ቫሪያብል ነበር አሁን ዋጋውን በስሌት አግኝተናል አሁን እናቃልል ትንሽ 4 -16 ሲካፈል ለ4 ያው -4 ነው -4 ሲባዛ በ3 -12 ከዛ እዚች ጋር እቺ ኮንስታንት አለች ሲደመር 2 አለን ከዛ የግራ በኩልን ወይም left hand side-ውን ጨረስን የኢኩዌሽኑን left hand side ወይም በግራ በኩል ያለው የኩልታውን በግራ በኩል ያለውን ክፍል ጨርሰናል አሁን ደግሞ ወደ ቀኝ እንምጣ -16 ሲካፈል ለ8 ያው -2 ነው -2 ሲባዛ በ3 -6 ይሆናል ማለት ነው የመጨረሻው ተርም ኮንስታንት ናት ሲቀነስ 4 አሁን በቀኝ በኩል በግራ በኩል -12 ሲደመር 2 ስንት ነው -10 ይሄ ማለት ያው እንደምታውቁት ከ-12 ተነስተን ወደ ቀኝ 2 ስንሄድ በየቁጥር መስመራችን ላይ ወይም ነምበር ላይናችን ላይ -10 ላይ እንደርሳለን -6 ሲቀነስ -6 ሲቀነስ 4 ደግሞ -10 ነው ስለዚህ በግራም በቀኝም -10 ስለሚመጣልን የx ዋጋ x -16 መሆኗን አረጋግጠን ማለት ነው